በመጪው ዘመን ስኳር የሚልሱ ሀገር የሚቆርሱ ባለስልጣናትን ያዝልን። በእርግጥ ይቺ ሀገር ለባለስልጣናት አትሆንም። ከጫካ ዘመን ጀምሮ ሲያገለግል የነበረን ሰው አንድ ካሬ ሜትር ቦታ የከለከለች ይቺ ምን ሀገር ናት? አንድ ጓደኛዬ ምን አለኝ፣ ባቡር ውስጥ ሆኜ የሆነ ቤተክርስቲያን ለመሳለም ፈልጌ እጄን አውጥቼ ጨረስኩትና የተሳለምኩት የሆነ መስጊድን ነው። ይሄ ባቡር ወደፊት የሃይማኖት መቻቻልን የሚያጠናክር እስቴት ይሆንልናል አይለኝም? የቀድሞ መንግስት ግን ከአንዳንድ ነቢያትና ከሀገሪቱ ሜትሮሎጂ በተሻለ እንደሚተነብ ያውቀናል። የዛሬ ዓመት አመቱ የከፍታ ነው እያለ በነስብ የነገረንም የእውነት የከፍታ ሆነልን። ይኸው መንግስት የተቀየረ ሳይመስል ተቀየረ። ከቀን መቅጠሪያችን ላይ እንኳ ግንቦት 6 ብለን የምንዘለው ግንቦት 7 መንግስት ራሱ አቀባበል እያዘጋጀለት ነው። ያፈገፈጉ አርቲስቶች ከፊት ተሰለፉ፣ ፊት የነበሩ ቤታቸው ተቀመጡ። መንግስት አፍራሽ ግብረ ኃይል መልአክ ትቶ ራሱ የሰው ቤት ማፍረስ ጀመረ። ደግነቱ ለማደስ ነው። ዘመን ስኳር የሚልሱ ሀገር የሚቆርሱ ባለስልጣናትን ያዝልን። ያው እንግዲህ ሽግግሩን ተያይዘነዋል። መሾምና መሻር ራሱ እንዲህ ብርቅ ይሁንብን። አይናችን እስኪዝል አንድ አይነት ሰው ቴሌቪዥን ላይ ስናይ ጎለመስን እኮ። ነጭ ህጻናትን እንኳ አይቶ ወይኔ በዚህ እድሜያቸው እንግሊዘኛውን ያቀላጥፉታል ብሎ የሚገረም ሰው አይነት ነበሩ እኮ ሀገሪቷን ሲያንፏቅቁት የነበረው። በእርግጥ ይቺ ሀገር ለባለስልጣናት አትሆንም። ከጫካ ዘመን ጀምሮ ሲያገለግል የነበረን ሰው አንድ ካሬ ሜትር ቦታ የከለከለች ይቺ ምን ሀገር ናት? ለነገሩ በዚች ሀገር ተስፋ የቆረጥኩት የቀድሞ ጠቅላይ ሚኒስትር ከኔ የሚያንስ ደሞዝ እንደሚበሉ ያወቅኩ ጊዜ ነው። እኔ ለሳቸው ጨነቀኝ። እንዴት አብቃቅተዋት ወር ታደርሳቸዋለች? ደግሞስ ቢቢሲ የዓለማችን ድሃው መሪ የሚል ዶክመንተሪ ያልሰራው ለምንድን ነው? በነገራችን ላይ የጠፋው ሰው ሁሉ ወደ አገሩ መግባቱን ያየ የጠፋ ኮንዶሚኒየም መንግስት ባመቻቸለት ቀጥ ብሎ የመቆም መብት ለመጠቀም ህንፃ እየሆነ ወደ ሀገር እየገባ ያለበት ሁኔታ ነው ያለው። ለካ ያው ሁሉ ኮንዶሚኒየም ጠፋ እያለን ስንባዝን የነበረው ስደት ላይ ሆኖ ነው። ያው በስደት ሳለ ራሱን አሻሽሎ መሰለኝ ህንፃውን የተመለሰው። ከነዚህ ባለቤት ከሌላቸው ህንፃዎች አንድ ካሬ ሜትር ለእኚህ ምስኪን ሰው እየሰጥስ በትህትና መለክታለሁ። እኛ እኮ በየጊዜ ኮንዶሚኒየም እጣ ሲወጣ ለነባር ተመዝጋቢዎች ነው ሲባል ኮንዶሚኒየም ተመዝግበው የሚወለዱ እድለኛ ህፃናት ይኖሩ እንዴ ወስደው የማያልቁት እያልን ነበር። በእርግጥ አላልቅ ያለበትን ምክንያት እናውቃለን። አሁን የሰፈራችን ሞጃ ሰውዬ ቦቢ የሚባል ውሻቸው በስሙ ቤት አለው። ለነገሩ ደግ አደረጉ፣ እኛ በብሔር ስንጠላለፍ ጋሽ ዘገየ ለውሻቸው ሳይቀር ቤት ገዙ። እማማ ማርገጫቸው ምን አሉኝ፣ በብሔር መጠላለፍ አልከው፣ አሁንማ ተጠላልፈን የክር አልጋ ልብስ ሰራን እኮ። እማማ እርግጫቸው በዚህ መንግስት የኮሜዲያንና የኮሜዲ ጥራት ተቆጣጣሪ ቢሆኑ የሚል ጥቆማ አለኝ። የእንግሊዝኛ ቀልድ እየተረጉሙ ከሚያቀርቡ ኮሜዲያን ይገላግሉና፣ መጪው ዓመት ግን ከኮንዶሚኒየም ጋር ብሩህ ነው የሚል መፈክር ያስፈልገናል። እኔ እንግዲህ መንግስትና አከራይ እግር ኳስ የሚጫወቱበት ሜዳ ነኝ። እነሱም ኳስ መጫወታቸው እኔም ሜዳ መሆኔ አልከፋኝም። ክፋቱ ሁለቱም ጎል የሚያገቡት እኔ ላይ መሆኑ ነው። አከራይ ወይዘሮ እርገጫቸው የሆነ ማለዳ ተነስተው የሆነ ህግ ያወጡብኛል። ኮማንድ ፖስት ስታይል ነጣ ያለ ጫማ ተጫምቼ ካዩ የተሰበረ መነጽራቸውን አይናቸው ላይ እየሰኩ አይን የሚያጠፋ ጫማ እያደረግክ መነጽር የማይገዛ የቤት ኪራይ ትከፍላለህ ይሉኛል። በሌላ ማለዳ ደግሞ የኔ ወንድም ለሽንት ቤቱ ስትል ነው እንዴ ተከራየኸው?
ከሆነ ቤቱን ልቀቅና አልጋህን ጥግ ላይ ዘርጋ። የቀኑን እኩሌታ አኩ የምታሳልፈው እዚያው ነው። ውይ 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 ማማርከጫቸው፣ ለካ አዲስ አበባ ወንድ በየግንቡ ስር የሚሸነው ስላልሰለጠን አይደለም፣ አከራዮቹ በፈረቃ እያሸኑት ነው። የሆነው ቀን ከውሎ ስመለስ ከመሬት ተነስተው አረ ከምንም ሳይነሱ ወሬ ጀመሩ። እንደው የዚች ከተማ ነገር ያሳዝናል። በቀጥታ ከከተማነት ወደ ህዝብ ሽንት ቤትነት ለመቀየር በግስጋሴ ላይ ያለች ከተማ ሆነች እኮ አሉኝ፣ አፍንጫቸውን በሌባና አውራጣታቸው እየሞድረቁ። አዎ ያሳዝናል፣ ሁሉም የበኩሉን ካልተወጣ ምናምን ስል አቋረጡኝ። ዝም በል፣ የከተማዋን ሽንት ቤትነት የታወሰኝ አንተዋ ጥሬ ስር ተመስጠ ስትሸና ነው። ደግሞ ያሳዝናል ይለኛል ሲሉ ጠላታችሁ ክብ ይበል ክቡ አልኩ። ለካ ጮልቀው ሲያዩኝ ነበር። በእርግጥ አጥራቸው ላይ ለራስ እንዳይሸት እዚህ ጋር ትሽና የምትል ለሸኙ የምታስብ የምትመስል ማስታወቂያ ሰቅለዋል። ሆኖም የዚያን ቀን ኃይለኛ ጉንፋን ስለያዘኝና ምንም ስለማይሸተኝ መፈክሩ እኔ ላይ አይሰራም ብዬ ነበር። ለመሆኑ ለከተማ ጽዳት የበኩልን እያዋጣ ነው አካባቢውን በሽንት የምታጥበው? በእናንተ በአዲስ አበባ ወንዶች ምክንያት ወደፊት አፍንጫቸውን የያዙ ህጻናት መወለዳቸው አይቀርም አሉ። ይኸው በእሳቸው ምክንያት ሽንቴን አላስቆጥርም ብዬ የህዝብ መጸዳጃ ቤት ተጠቃሚ ሆኛለሁ። ባለፈው አንዱ የህዝብ መጸዳጃ ቤት ገባውና ትንፋሽን ሰብሰብ አድርጌ ቀና ስል በጥቃቅንና በጉልህ የተጻፉ ዘርን ሃይማኖትንና ፖለቲካን ማዕከል ያደረጉ ብዙ ምልልሶች ካነበብኩ በኋላ ማጠቃለያው ላይ አንድ ግሳጼ አገኘ። ጎበዝ፣ የመጣንበትን አንዘንጋ። ድንግጥ ብዬ ወደ መጣሁበት ተመለሱ። በነገራችን ላይ ህዝብ መጸዳጃ ቤት ሲገባ ኃይለኛ የፖለቲካ ተንታኝ ይወጣዋል። አንድ ተጨማሪ ፓርቲ ማቋቋም የሚቻል ይመስለኛል። ስንት ሀሳብ ይነበባል መሰላችሁ? ይህን ሁሉ ስታዘብና ሳስብ ከቆየ በኋላ የሆነ የግብረ ገብ መምህርነት ስሜት ተሰምቶኝ እስክሪፕቶኝ ከደረት ኪስ ያወጣውና ጎበዝ፣ ኧረ ወዴት እያመራን ነው ብዬ ጻፍኩና ወጣው። ከሶስት ቀናት በኋላ ለሁለተኛ ዙር መጸዳጃ ቤቱን ልጠቀም ስገባ እጅ ጽሁፌን አየሁት። የእኔ ጽሁፍ ጎበዝ፣ ኧረ ወዴት እያመራን ነው የሚል ሲሆን፣ መልሱ ደግሞ ጎበዜ፣ የት ብለን የተሳፈርከው? ለመንግስት ምክር አለኝ። የድሮ ነገስታት እረኛ ምን አለ እንደሚሉት የህዝቡን ስሜት ለማወቅ አንዳንድ የዚህ ጎራ ቢሉ ላለሁ። በእርግጥ አንዳንድ መልሶችም አይቻለሁ። የልማቱ ጎዳና፣ የ11% እድገት፣ የዲሞክራሲ ግንባታ የመሳሰሉት። እንዴ የበፊቱ ኢቲቪ እዚህ መጸዳጃ ቤት ነበር እንዴ የሚጠቀመው አስብሎኛል። ከቤቴ ስገባ ታናሽ ወንድሜ የምረቃቱን ማግስት ስራ በማፈላለግና በመማርን ለማሳለፍ ከክፍለ ሀገር ቤት መጥቶ አገኘሁት። እኔ የአከራይና የመንግስት ሜዳ ነኝ አላልኩ? መንግስት በስራ ማጣት ሰበብ ወንድሜን እኔ ዘንድ ላከ። የመንግስት ቡድን አንድ ጎል፣ አከራይ ደግሞ በወንድሜ መምጣት ምክንያት ሰው በዛ ምናምን ይሉና ኪራይ ይጨምራሉ። በዚህ ደግሞ የአከራይ ቡድን አንድ ሌላ ጎል። ለዚህ ነው ወንድሜን ከመመረቁ አስቀድሜ ስራ ከመንግስት አትጠብቅ፣ ስራ ፈጣሪ ሁን ያልኩት። እሱ ግን ደረቅ ነው። የተማርኩት ሕክምና ነው። ስራ ፍጠር ማለት በሽተኛ እየፈጠርኩ ላክም? የተማርኩትም እኮ ይጠፋኛል አለኝ። አሁን በሞቴ ሕክምና ስለተማረ ሐኪም መሆን አለበት? ለምሳሌ አልኩት፣ ተደራጅተ ድንጋይ ብትጠረን ከአባላት መካከል ድንጋይ የወደቀበት ወይም መዶሻ የቀጠቀጠው ስታገኝ የመጀመሪያ እርዳታ ትሰጠዋለህ። መንግስትም ለዚህ ይሆናል ያስተማረ አልኩት። ወንድሜ ግን እንደ እንጨት የደረቀ ነው፣ አይሰማም። ተናድጄ የቻይና ሳይንቲስቶች ጨረቃ ላይ ድንች ሊተክሉ ነው፣ አንተ ግን ስራ የለኝም ትላለህ ስለው፣ እንዲህ ከሆነማ እንደውም ወደፊት ድንች ስለሚዘንብ ስራ አልፈልግም ብሎኝ ረፍ። በእርግጥ አልፈርድበትም። አንዱ በገንዘብ በጆን እያሸክሞ የሚያዘዋውርባትና ሌላው መንገድ ላይ ጆን እያንጥፎ የሚተኛባት ሀገር ላይ ስራ መስራት ለነፍሱ ያደረ የሚያደርገው ነው። እኔም ምለው ግን ለማደግ የሚያስፈልገን ነገርና መጠን ግን በግልጽ ታውቋል። 81 ምናምን እያለ ብንልክም ካዝነው አልሞላለ እኮ። በነገራችሁ ላይ 81 ምናምን ከሚባሉት ሁሉ የሚገርመኝ አንድ ሰሞን የሴቶችን ጥቃት ለመከላከል እያሉ የሚልኩት ነው። ጥቃትን የምናቆመው በአስተሳሰብ ለውጥ እንጂ በገንዘብ ነው እንዴ? ነው ወይስ ጥቃት ፈጻሚ ወንዶች ተደራጅተው ገንዘብ ጠየቁ? ሴቶች ላይ አሲድ የምንደፈው የገንዘብ ችግራችንን ለማቃለል ነው ካሉ ብዬ ነው። እየቆጠረ ያለው የክፍለ ዘመን ግን እኛን የሚመለከተን አይመስለኝም። በ21ኛው ክፍለ ዘመን ስሙን የምታክል ልጅን ጭን ሲገለገሉ ቆይቶ
አሲድ መድፋት ካንገት በላይ ያለው ሰው የሚያደርገው ነው። አረ ጎበዝ ሴት ልጅ ወልዶ ለማሳደግ እምነት የማይጣልበት ሀገር ይሆነ ነው። ጾታውን በአልትራሳውንድ ያየን እየመረጥን እንውለድ እንዴ? ይሄ አሁን ሰላማዊ ሰልፍ ያሰጣ እኛ ግን ያለነው የታክሲ ሰልፍ ላይ ነው። አንዳንድ ነገሮቻችን ግን ዝም ብለው አላስፈላጊ ስብስብ ናቸው። ልክ ብዙ የዘፈን ክሊፖች ላይ እንደምናያቸው ሴቶች ለምን እንደገቡ መቼ እንደገቡ ካሜራ ማሩ ራሱ የሚያውቅ አይመስለኝም። እንዴት እንደገቡ ማብራሪያ የሚያስፈልጋቸው ጥቆማልኝ። የክሊፕ አዘጋጆች የሴቶቹን ስም እና ጠቀሜታቸውን በግርጌ ዘርዝሩልን። ትግስት ጉርሜሳ ከዘፋኝ ኋላ ቆመች። ክሊፑ ላይ ዋና ገጸ ባህሪውን ያገባችው ሴት ብቻዬን ከመሆን ብላ ይዛት የመጣች ሰናይት መክብብ ዘፋኙን የተደገፈችው ዘፋኙ የደማነስ ስላለበት ለመደገፍ የገባች በእርግጥ ተደግፏለች። ለዚህም ይቅርታ እንጠይቃለን አይነት ነገር። አሁን ይሄ ሁሉ ያወራው ታቃቂ ረኛ ሆኜ አይደለም። ታናሽ ወንድሜ በስራ ማጣት ሰበብ ቤቴን ስለሚጋራኝ የእሱ ስራ ማጣት የመንግስት ጉዳይ ሆኖ ሳለ አከራይም ኪራይ ስለሚጨምሩብኝ ሰበብ በመፈለግ ሁለቱም አንድ ላይ ደግሞ ሀገሬን ስለሚያሳስቡኝ አሁን በቀደም ያው የበዓል ሰሞን አይደል፣ ወይዘሮ እርገጫቸው በግ እንድንገዛላቸው እኔና ወሰንን የእኛ ነው የቤት ኪራይ አስይዘው ላኩን። የበጉ ገበያ ስንደርስ ከሰዎች አፍ እየተወረወረ ጆሮአችን ውስጥ የሚገባው ቁጥር የበግ አልመስል አለ። ወሰን ቅርብ ያገኘው አንድ በግ ነካ ነካ ካደረገ በኋላ ስንት ነው አለው ሻጩ። በግ ሻጩ መጀመሪያ ወሰንን፣ ከዚያም እኔን፣ ቀጥሎ በጉን ካየ በኋላ ወደ ሌላ አቅጣጫ እየተመለከተ 4000 ብር አለ። እኔ መሮጥ ከጀለኝ። ወሰን ግን ምን ስለሆነ ነው ይሄ በግ ከምናውቃቸው ሌሎች በጎች በምን ተለይቶ ነው አለው በንዴት። በግ ሻጩ ጉሮሮውን በድምፁ አከከና እንግዲህ ይሄ በግ ያኔ አብርሃም ልጁን ሊሰዋ ሲል በምትኩ የቀረበው በግ የልጅ ልጅ ከበግነት በተጨማሪ ቅርስም ነው አለ። ወሰን ይሄ ሲሰማ የድርሰት ሀሳብ መጣልኝ አለና ብዕርና ወረቀቱን ከኪሱ አውጥቶ አንድ ጥግ ላይ መጻፍ ጀመረ። እኔም ዞር ዞር እያልኩ ሌላ ለዶሮ የቀረበ በግ ሳማረጥ ሌላ በግ አይኔ ውስጥ ገባ። የበጉን ቀንድ ያዝ አድርጌ ይሄኛው ስንት ነው አልኩት። 4500 ብሎ በጥንቃቄ አጤነኝ ጀመር። ግን ምን ሆናችሁ ነው? አሁን የበግ ምን 4500 ያወጣል? የሚጮው ራሱ አጠገቡ ካለው በግ እየተበደረ እኮ ነው አልኩት። አትሳሳት፣ ይሄ በግ ውጪ ትግል ላይ የነበረ ነው። አሁን ነው ወደ ሀገሩ የገባው። ያው የከሳውን ብዙ ጊዜውን ዳውን ዳውን ወያኔ እያለ ስለሚያሳልፍ ነው አይለኝም። በግ ሻጮች ሁሉ ቀልደኞች ናቸው። ቀልዱን በአንድ ብር በሞባይላችን ቢልኩልን ደስ ይለኛል። እኔና ወሰን የተሰጠንን ገንዘብ ብቁ ስላይደለ ቢበቃም ወይዘሮ እርገጫቸውን የሁለት ብር ከ50 በግ የበሉ ሴትዮ ማሳመን ከባድ ስለሆነ ወደ ቤት ተመለስን በባቡር። በነገራችሁ ላይ ባቡሩ እንዲህ ያለ ፍጥነት እንዳለው አላውቅም ነበር። ከበግ ተራ ቤታችን እስክንደርስ አንዳንድ ተሳፋሪዎች በመንገድ የሚያልፉ ፍቅረኞቻቸውን ሲስሙ፣ ሌሎች ዳርዳር የበቀሉ ቄጠማዎችን አጭደው በኮረጆቸው ያዙ። አንዳንዶች መንገድ ለመሻገር የቆሙ ላሞችን እያለቡ ሲጠጡ፣ እኔና ወሰን ደግሞ ጫማችንን አስጠርገን አለፍን። ባቡሩ ግን የራሱን ተሳፋሪዎች ይዞ ነው እንዲህ ወደ ሀገር ውስጥ የገባው? እንዴ ችግራችንን ሊቀርፍ አልቻለማ። ባቡር የተሳፈረ ሰው ያውቀዋል። ከደቂቃዎች በፊት ባዶ የነበረ ባቡር መቼ እንደሞላ ሳይታወቅ ጉንጭና ጉንጭን አላቀ። ፈገግ ለማለት እንኳ ቦታ ታጣለ። አንድ ጓደኛ ምን አለኝ፣ ባቡር ውስጥ ሆኜ የሆነ ቤተክርስቲያን ለመሳለም ፈልጌ እጄን አውጥቼ የጨረስኩትና የተሳለምኩት የሆነ መስጊድን ነው። ይሄ ባቡር ወደፊት የሃይማኖት መቻቻልን የሚያጠናክር እሴት ይሆንልናል አይለኝም። እንዲህ አይናቸው ሰማያዊ ሰማያዊ እየመረጠ የሚያዩትንም ያብዛልን። እኔና ወሰን ይህንን እያወራን በራን ኳኩተን ስንገባ ወይዘሮ እርገጫቸው እጅ እጃችንን አይተው በምልክት ጠየቁን። የሆነውን ሁሉ ነገር ናቸው። ሀዘን ፊታቸው ላይ ጠበቅን። እሳቸው ግን ትከሻቸውን ሰብቀው ኪራይ መጨመራቸውን አረዱን። ይሄ የኛ የተከራዮች ትራጀዲ እና የአከራዮች ኮሜዲ ኑሮ ነው። ሽሮ ከጨመረ መስጋት ያለብን ለሽሮ ሳይሆን ሽሮን አስታኮ በአከራዮች ለሚመጣብን ጭማሪ ነው። እና መንግስትዬ ሰንሰለታዊ ኑሯችንን ተመልክተ አንድ በለንማ። የቀድሞ መንግስት ግን ከአንዳንድ ነቢያትና ከሀገሪቱ ሜትሮሎጂ በተሻለ እንደሚተነብ ያውቀናል።
የዛሬ አመት አመቱ የከፍታ ነው ያለ በነስብ የነገረን የእውነት የከፍታ ሆነልን። ይኸው መንግስት የተቀየረ ሳይመስል ተቀየረ። ከቀን መቅጠሪያችን ላይ እንኳን ግንቦት 6 ብለን የምንሰለው ግንቦት 7 መንግስት ራሱ አቀባበል ያዘጋጀለት ነው። ያፈገፈጉ አርቲስቶች ከፊት ተሰለፉ፣ ፊት የነበሩ ቤታቸው ተቀመጡ። መንግስት አፍራሽ ግብራኤል መላእክትቶ ራሱ የሰው ቤት ማፍረስ ጀመረ። ደግነቱ ለማደስ ነው። ይህን ተከትሎ አንዳንድ አርቲስቶች አካፋና ዶማ ይዘው ታዩ። ፌዴራሎች ዱላቸውን ጥለው እጃችንን ጨበጡ። ጥዋ የያዙ ማህበርተኞች ልሙጥ ባንዲራ ጥዋቸውን አለበሱ። ቤተ መንግስት ግቢ ውስጥ አደይ አበባ በቀለ። ይሄ ተስፋ ነው። ቀጣዩን አመት ደግሞ መሰላል ላይ የመውጣት ያህል ከፍ የምንልበት ያደርግልን። አመሰግናለሁ።